ፎሎ ላድርጋቸው። ምንም ሰው የለኝም፣ ጌመርም አንተን ብቻ ነው ያገኘሁት። እስቲ ጌመር እንትና አለ ዳኒፓ፣ ዳኒፓን ላስገባው። ዳኒፓ አለ። ቆይ አንድ ሌሎችም አሉ መሰለኝ። ቆይ ዳኒፓ፣ ለዊሻ የምትባለው ዮሃ ኦፊሻሎች አሉ፣ እነሱን ላስገባቸው። ኤፊፓም አለ እንዴ? እነ ዳኒፓ ታፕ ዲ ስክሪን እግዚአብሔርን በሁለተኛ አካውንት ነው የሚቀጥቀጥ። በታፕ ታፕ ብቻ ቅጡት። በታፕ ታፕ አንድ ሺህ ጊዜ ታፕ ብታደረጉ ጥቅም ያለው የሁላችሁም ታፕ አንድ ሺህ ማድረጋችሁ አስር ማድረግ አራት ሺህ ሰው ነው ያለው እሱ ጋር። እኔ ቤት ያላችሁ ሰዎች በሙሉ ደብል ታፕ፣ በሙሉ ደብል ታፕ ጋይዝ፣ በሙሉ ደብል ታፕ ጋይዝ፣ እንዳለ ደብል ታፕ አሉ። ኤቭሪባዲ ደብል ታፕ ጋይዝ። ታፑ ይበዳ፣ ታፑ ይበዳ። አራዳ ልጅ ምን ሼ ነው አየው ላላየው Bring level and come back to us. Bye bye. Papa Noah? Tao. Degana lingar Xavier nal sammo. Gin awun bemetartar deraja tartar yallo. Dagi nta. Ani kamannum gar ala wodadratum alko. Fikrin no? ለምን ዝም አለ? አየሽዋ ዳጊ አይ ተናግሯል። በቃ እኔ ስለሰማው ችግር የለም። ፍቅርስ ምን ታስቢያለሽ? አስጨነቅኩ ዳጊ። ምን ታስቢያለሽ አንቺ? ስለምን ከአንቺና ከእሷ ማን ነው ቆንጆ ብለሽ ታስቢያለሽ? እንዴ እኔ ራሴን ከማንም ጋር አላወዳደርም። እንዴ አላወዳድርም እኮ ግን ያው ታፕ ታፕ እያረጋችሁ ናይስ ናይስ ጋይስ ደብል ታፕ ታይሚንግ ታይሚንግ እንዳንሸነፍ እና ራሴን ከማንም አላወዳድርም ማለት ከማንም አንሳለሁ ነው ከማንም እበልጣለሁ ነው ፍቅር እኮ አዎ ይብራራልን አብራሪ ሁለት ሺህ ፋሚሊ ሁለት ሺህ ይኖ ማንን ፋሚሊ እያልኩ እንደሆነ ታውቃላችሁ። አለቀ። አሁን መጠየቅ ትችላለህ። አይ አሁን እኮ እኔ እኮ እግዚአብሔር እኔ አሁን አንቺን መለመን አለብኝ። ኦኬ ምንድነው? እሺ ያዲክ ምንድነው? ታፕ ታፕ አድርጎ እኔ ጋር ታፕ ታፕ ደብል ታፕ። አይ ግን የምር ፍቅር ምንም አይወጣልሽም ቆንጂ እንጂ ጋይስ ታፕ ዲ ስክሪን ታፕ ታፕ አድርጎ እኔ እኮ ሌላ ሰው ኑሯችሁ ምንም ታፕ ታፕ አታደርጉትስ ነገር ዳጊ በጣም ተናቋሪ ሰው ልጅ ትናቆር ያለች ሰው በስማ እኔ አረኔ በሽሙጥ ነው ምንም አይወጣላት ያልኩት። ምን አልኩ? እንደ ሰው እኛ ነው እንደ ሰው እንደ ሰው ነው። ቆንጆ ናት ያታላት ያና እንደዛ ካልሆነ አይሆንማ። ምን ሆንሽ? ለምንድን ነው ታዲያ የምትይው? አረኔ ሆንማ አላልኩም ዳጊ፣ ስለዚህ ነገር ምን ትላለህ? ምንም አልልም። አረ ዳጊ ደግሞ በጣም ደስተኛ ነህ። አብሶ ዳጊ ስትስቅ ያለው ሲቹዌሽን ላይ ፈገግ ትላለህ። ሁሉ ዳጊ ጅላ እያየ አይደለም ጭራሽ እኮ እሺ እኔን ጠይቁኛ። አንተ ዳጊ እኔን ጠይቀኝ። ማን ነው ቆንጆ ብለህ? እሺ ከፍቅርና ምን ሆነህ ነው? በእናትህ እንዲህ ለምን አትጠይቀኝም? እሺ ከኔና ከዳጊ ፍቅር ማን ነው ቆንጆ? እስኪ ከዚህ እንውጣ፣ ከአራታችን ውስጥ እንውጣ፣ እንደዚህ ካለነው ውስጥ እንውጣና ሌላ
እሺ ከእህቴ እና ከሱ እህት ማን ነው ቆንጆ? በፎቶ ምናምን አሳየኝ። እሺ ቆይ ከማን እና ከማን ልበልሽ? ታፕታፕ አርጎ ነው እያላችሁ እኔ ፊት ላይ ታፕታፕ አርጎ አባ መስጠት የሚችል ዳጊና ከመንሱር ጀማል ማን ነው ቆንጆ? በምን በምን ዳጊ፣ እኔ ይህን ከንቺ አልጠብቅም። ፍቅር ብትልሽ ዳጊ፣ አረ ፍቅር ያሸንፋል። ስንት ነገር አርገን አጋፈናል። አያሸንፍ፣ ምንም አያስፈራኝም። ሆን እንዴ በብርም ቢሆን አያስፈራም ዳጊ። የለኝም ማለት አልገደለም ሰው አንድ ፍሎር በብርም ቢሆን አልሰማሁም። ምንድን ነው ጥያቄው? ምን ቢሆን ነው አልሰማኋችሁም? በማህሰዊ አንቺ ከዳጊና ከመንሱር ጀማል ማን ነው ቆንጆ? ፍቅር የምመልሹን አውቃለሁ። ከመንሱር ጀማል እና ከዳጊ ኦርተን ማን ነው ቆንጆ? ዳጊ እያየህ ብቻ ሔዋንን ያል የሁሉንም ዳጊ ነው ቆንጆ። እግዚአብሔርን አይሰማኝም ብለሽ ነው መንሱር? አረ የምሬ ነው። ቀል ፍቅር ያት ፍቅርን ተወዛገበች መመለስ ከበደ። ፍቅር አይደለም አሁን ሲቹዌሽኑን ልለፈው ወይስ እውነቱን ልመ ነገር ደቀም ከታች ያመጣል ለሌላ ለሚያየው ሳይሆን ለምንጫወተው ያሳያቸዋል። ቅንድብስ ዳስ ማይን እንዴ ራሱ ነው እንዴ? አራራ ፍቅር ደግሞ ተይ እንጂ። እቺ እንደዚህ በይ ፍቅር፣ እንደዚህ በይ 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 ነው በጣትሽ አርጊ። ለምን ሲጀመር አይ ለምን አይ ሔዋን አንድ ሰው ዝም ብሎ አድርጊ ስላለኝ ስለማላደርግ ነው። ለምን እውነት ነው። ኧረ ፍቅር ለምን ታደርጋለች? ሪዝነብል መሆን አለብህ። ከአንድ ሰው ለምጠይቅ ነገር እንደዚህ አድርግ ተባልክ፣ ከዛው ሆይ ለሱ በቂ ስለ ያ ሰው ያደርጋል። ሀብቱ ግቢዝ ፊልተር የለም ኢፌክት የለም ምናምን ስላልሽ ማወቅ ፈለግኩና ሜይ ቢ በእንትን የሚለቅ ከሆነ ብዬ እንደዚህ እንድታረጊው ነበር ፖይንት። ኧረ ያ በቃ ምን አርጊ ነው የምትላት ልጅቷን? ለምን አትዋትም እንጂ ፊልተር የለውም ካለ እዛ ጋር ያስታውቃል። ከዚህ በላይ በቃ ቁንጅ እመን እንደ እመን ምንድን ነው ቀፍታት ልጅቷን እኔ ምንም አላደረኩም። አንቺ ዳጊ አታቀሳስሪ። አንቺ ፍቅር ራሷ ፖዚቲቭ ሰው ወረሱ። ቪዲዮን ለምን አታይ? አልፈልግም። ላይፍ ላይ ይሻላል። እሺ በቃ ስትቀጣኝ እንደዛ ትቀጣኛለህ። ደሰሉ እሺ። ወልሽ ሲደፍ ንገረኒ። ወደው በልዮ ተገንዘር በልዮ ይልብል እዛ እንትን ትግረኛ ነው እንዴ? አሙከት ለኸ አሙከት ነው ይኸዳ አሙከት አይ ደጋግም ሀጽፋለኝ ዩቤስ አይሆኑ ታይሆኑ ነው ሽኮሪና አማጉ ታሊና አና ዲድን ተጣሊና ቴክስት ኮ ነው አቀን ያ መገጣም ላይ ባቴ ኢምቤ ምሰ ዋት TDF ጋይስ ፎሎ ሌሎኹም ሰዓት ፎሎ በልኝ። ፎሎ ያላደረጋችሁኝ ሰዎች ፎሎ ያላላችሁኝ ሰዎች ፎሎ አርጉ። ቲዲኤፍ ቲዲኤፍ ቲ ቻው ሰሊና